ተመልካቾቼ እንደምን ዋላችሁ? ዛሬ የማሳያችሁ በቲማቲም ስልስ ወይም ስጎ የሚሰራ መኮረኒን ነው። እሱን ለመስራት ምን እንደሚያስፈልግ አቅርቤያለሁኝ። ይሄኛው ዋናው መኮረኒው ነው። መኮረኒ የተለያየ ዲዛይን አለው፣ ቅርጽ አለው ማለት ነው። ተመጋቢ የሚፈልገውን መርጦ መግዛት ይችላል። እኔ ይሄንን ገዝቻለሁ ማለት ነው። ማንኛውም ይሆናል። ሌላው ደግሞ የሚያስፈልግ ነገር ምንድነው? እዚህ መክተፊያው ላይ አቅርቤያለሁ። ይሄንን ሊያስገድደኝ ወይም ደግሞ እንድሰራ ያደረገኝ ምንድነው? ኮሜንት ላይ ጥያቄ አይቼ ነው። ማማያ ቀለል ያለ የስልስ ወይም የስጎ አሰራር አሳይኝ የሚል ጥያቄ ስላለ በቀላሉ ነጭ ሽንኩርት፣ ቲማቲም፣ ቀይ ሽንኩርት፣ ቃሪያ ፍሪጅ ውስጥ ካለ ወይም ማንኛውም እቃችሁ ውስጥ ካለ ወዲያውኑ መክተፊያ ላይ አውጥቶ የሚላጠውን ልጦ የሚከተፈውን ከትፎ በዚህ መልኩ ማዘጋጀት ማለት ነው። ቀለል ያለ ለማዘጋጀት ወይም ደግሞ ጊዜ ሳይፈጅ ቶሎ አዘጋጅቶ ለመመገብ ይመቻል ማለት ነው። እና ይሄ እንግዲህ ለተወሰነ ሰው ሊሆን ይችላል። በርከት ካለ ስራውን በርከት ይላል ማለት ነው፣ ጊዜ ይወስዳል ማለት ነው። ስለዚህ ይሄ ለማንኛውም ሰው ቀለል ያለ ነው ብዬ ስለገመትኩኝ ነው። ይሄንን ይከተፋል። እነዚህ ደግሞ እኔ ለአሰራር ለቪዲዮ እንዲመች ነው እንጂ ለችኮላ የሚሰራ ሰው ያው ጨውንም ዘይቱንም ከሚያስቀምጥበት ቦታ ድስቱ ላይ ጠብ ጠብ አድርጎ ወዲያውኑ መስራት ይችላል። አሁን ስልስ ወይም ስጎ በምንሰራበት ጊዜ እነዚህ ነገሮች መድቀቅ ስላለባቸው አሁንም እንግዲህ ያ መስራት የፈለገ ሰው ጊዜ ሊፈጅበት ነው ማለት ነው። እና ለዛ እንዲያቀልለት ወይም ደግሞ ቶሎ እንዲደርስለት ይሄን ጎመድ ጎመድ ከተደረገ በኋላ በዚህኛው የጁስ መፍጫ መፍጨት ይቻላል። የስጋ መፍጫም አለ፣ በዛ መፍጨት ይቻላል። ስለዚህ በዚህ ፈጭተን እናዘጋጀዋለን ማለት ነው። አሁን ይሄንን ስንፈጭ ጊዜ ስለሚወስድ መጀመሪያ መኮረኒው መቀቀል አለበት። መኮረኒው መቀቀል አለበት ማለት ነው። መኮረኒው ስንቀቅል ለአንድ ሰው ነው ወይ ለሁለት ሰው ነው፣ ሌላው ደግሞ የምንፈልገውስ ምን ያህል መጠን ነው ብለን እኛ እንደራሳችን መጠነን ነው መጨመር ያለብን ማለት ነው። እና መኮረኒ ንጹህ ካልሆነ ማንኛውም ነገር መጀመሪያ ለምግብ ስናዘጋጅ የተለየ ቆሻሻ ነገር ካለው ማየት አለብን። ይሄ የለውም። ስለዚህ ውሃው ተጥዷል፣ ፈልቷል። ከተፈለገ እዚህ ላይ ከተፈለገ ጨውና ዘይት መጨመር እንችላለን። ዘይቱ እንዳያጣብቀው ነው። ጨው ደግሞ አብሮ ሲንተከተክ እዚህ ውስጥ በጣም እንዲገባ ነው። ስለዚህ እኔ መጀመሪያ መኮረኒውን ስላቀረብኩ መኮረኒውን እጨምራለሁ ማለት ነው። ውሃውን መኮረኒውን እንዲቀቅለው ተደርጎ መሆን አለበት እና ይሄ ይበቃል። እንደ ድስቱ እንደ ውሃው መጠን እንደተመጋቢው ነው የምንመጥነው። ከዛ በኋላ ቅድም እንዳልኳችሁ ጨው ለጣዕም እዚህ ውሃው ላይ ብንጨምር የበለጠ ይጣፍጥ ይችላል ማለት ነው። ከዛ በኋላ ዘይት እንዳይጣበቅ ይረዳዋል ማለት ነው፣ እንዳይያያዝ። ስለዚህ እንጨምራለን። ዘይቱ ውሃውን ስናጠላው ሊባክን ይችላል፣ ግን ይረዳዋል እንዳይያያዝ ማለት ነው። እንዲህ ካደረግን በኋላ አሁን መፍላት ጀምሯል። ስለዚህ በዚህ እናማስላለን እንዳይያያዝ። አሁን ፓስታና መኮረኒ አቀቃቀላቸው ያው ነው። በዚህ መልኩ እንገለባብጣለን። ከዛ በኋላ እናስቀምጥና እንከድናለን። እሳቱ ኃይለኛ ከሆነ መቀነስ አለብን፣ ምክንያቱም ይገነፍልና ምድጃውን ሊያበላሽብን ስለሚችል ማለት ነው። እና እንቀንሳለን ይሄንን። ከዛ በኋላ መኮረኒያችን እየበሰለ ይጠብቀናል። አሁን ስጎውን እናዘጋጃለን። ለምንድን ነው? ቶሎ እንዲደርስልን ጎን ለጎን ለመስራት ማለት ነው። እና እጄን እታጠባለሁ። ሳሙና አያስፈልገኝም፣ ታጥቤ ነው የቀረብኩት ጊዜ ለመቆጠብ ማለት ነው። ስለዚህ አሁን
እዚህ ውስጥ ከተዋለሁ። ለምንድን ነው? ስጎ መድቀቅ ስላለበት ደስ ይላል እንደዛ። እንደዚህ እናደርጋለን። ምንም አልጨመርንበትም። የሚያስቸግረን ከሆነ አይተን የሚስተካከል ነገር ካለ እናስተካከላለን። ምናልባት የደረቀ ከመሰለ ስለዚህ ዘይት እንጨምራለን ማለት ነው። አሁን ይበቃዋል። በጣም እንዳይደቅ ማለት ነው። የስጋ መፍጫ በጣም እንዳይደቅ ይረዳዋል። ግን አሁን ይሄ ስጋ መፍጫ ትልቅ ስለሆነ ያንን ከመጎተት ጊዜ ሊፈጅብን ስለሚችል በዚህ መፍጨቱ ምንም ችግር ስለሌለው ፈይተነዋል ማለት ነው። ከአሁን በኋላ የተዘጋጀው ድስት ውስጥ አደርጋለሁ ማለት ነው። ለመስራት እንዲመቸኝ ይሄንን እዚህ ይሄን ጋር እሳት እጨምራለሁ። እና ቲማቲሙ ነው በርከት ማለት ያለበት ማለት ነው። ያው ቅድም አይታችሁታል። ቲማቲሙ ብዙ ነው። ይሄ ነው። ይሄን እንግዲህ በቀላሉ ለመስራት ነው። ከዛ ውጪ ይሄንን ቃሪያ፣ ሽንኩርት፣ ቲማቲም ከመክተፍ ከመፍጨት የሚል ካለ ስጎ የተለያዩ ስጎዎች ገበያ ላይ ስላሉ በእነሱ መጠቀም ይቻላል። የተለያየ ጣዕም ያላቸው ስጎዎች አሉ። የሚመቻችሁን ስጎ ገዝታችሁ ያንን ስጎ ልክ በዚህ ፎርም ድስት ላይ አድርጎ እኔ አሁን እንደማቁላላው ማቁላላት ነው። ሌላ ምንም ነገር የለውም። እና ቃሪያ፣ ቲማቲም፣ ነጭ ሽንኩርት በጣም ለጣዕም ቆንጆ ስለሆነ ነው አንድ ላይ መፈጫው። ይሄ ቤታችሁ ያለውን ለመጠቀም እና ጣዕሙንም ይሄን ከፈለጋችሁ ቆንጆ ነው የሚሆነው ማለት ነው። አሁን ይሄንን እያቁላላሁኝ ሲበስል እንገናኛለን። እሺ ተመልካቾቼ፣ ይሄንን እስካሁን አጠገቡ ቆሜ ነው ያማሰልኩት። ምንም የጨመርኩት ነገር የለም ከተፈጨው በስተቀር ዘይትም አልጨመርኩም። ምክንያቱም ዘይት ያልጨመርኩበት ምክንያት ውሃው እሳቱን ቶሎ ይመጣዋል እና ጊዜ አይወስድም ብዬ ስለምገምት ነው ያልጨመርኩት ማለት ነው። እና እንዲጠበስልኝ ብዬ ነው። ሌላው ይሄ የከለሩ ጉዳይ እንደ ሌላው ቲማቲም ወይም እንደ ሌላው ስጎ ለምንድን ነው በጣም ቀይ ያልሆነው የሚል ጥያቄ ከመጣ የቲማቲሙ ጉዳይ ነው። ቲማቲሙ ለሰላጣ የምንጠቀምበት በጣም ያልቀላው ስለሆነ ነው እንዲህ የሆነው እና ስጎ የሚሰሩበት በጣም ነው ቀይ የሚሆነው ለዚህ ነው። ሌላው ነጭ ሽንኩርትና ቀይ ሽንኩርት በጣም ትንሽ መጨመር እንችላለን። ቀዩና ነጭ ሽንኩርት እዚህ መልኩ ላይ ተጽዕኖ ሊያመጣ ይችላል። በጣም ላያቀላው ይችላል እና ከተፈለገ ቀይና ነጭ ሽንኩርቱን ትንሽ ለጣዕም ማድረግ ይቻላል እና ይሄ ነው። አሁን ዘይት እጨምራለሁ ማለት ነው። ዘይትም እንደ ፍላጎት ነው። የግድ ይብዛ ይነስ የሚል የለም። ይሄ ነው ስጎን ሊያጣፍጥ የሚችለው ተጠንቅቆ ማቁላላቱ ላይ ነው። የቲማቲም ጣዕሙ የመጎምዘዙ የቲማቲም ጣዕም መጥፋት አለበት፣ በቁሌት መጥፋት አለበት። ካልሆነ አያጣፍጠውም ማለት ነው። ጎምዘዝ ይላል እና እዚቹ ተጠንቅቀን ጥብስ እስከሚል ድረስ ማቁላላት አለብን ማለት ነው። ሌላው በጣም ካልተቁላላ ቲማቲም ወጥም ሆነ ማንኛውም ነገር ቶሎ ይበላሻል እና
ሁለት ጉዳት ስላለው በደንብ ካልተቁላላ ጣዕሙ ስለማይጣፍጥ እንደገና ቶሎ ስለሚበላሽ እንደገና ጥቅሙ ደግሞ በዛ አኳያ ከፍተኛ ስለሆነ የቲማቲም ማለት ነው እና ለጣዕሙ ስንል በደንብ ማቁላላትና ማብሰል አለብን ማለት ነው እና አሁንም ገና ነው አልበቃውም፣ አቁላላዋለሁ ማለት ነው እና ይሄንን ቁሌቱን በተመለከተ ይሄ ነው የዚህ ያቀቃቀሉ ጉዳይ። ፓስታና መኮረኒ አቀቃቀላቸው አንድ አይነት ነው። ጊዜ ያወሳሰዳቸው ጉዳይ የፓስታ ወይም የመኮረኒ ብዛት ነው። እንደገና የእሳቱ ማነስና ብዛት ይወስነዋል። በምንድነው የምንለካው? በምላሳችን እናያለን መብሰል አለመብሰል። ከዛ በፊት ግን ምናልባት መኮረኒና ፓስታ መቀቀል የማይችሉ እህቶችና ወንድሞቼ ወጣቶቹ ማንኛውም የማካለ ያስቸግራል። ለምንድነው? መጀመሪያ ፓስታና መኮረኒ ስንቀቅል ስንቆነጥረው ትንሽ ነው የሚመስለው፣ ሲበስል ግን ይበረክታል። ስለዚህ የውሃ ግምታችን ሊያንስብን ስለሚችል ምናልባት እንኳን እህላችንን ወይ መኮረኒያችንን አናበላሽም። ምናልባት እንኳን ውሃ ያነሰ ቢመስልና ቢያንስብን የፈላ ውሃ መጨመር እንችላለን ማለት ነው፣ ለማስተካከያ ካነሰው ማለት ነው። እንደዛ አድርገን ነው የምንቀቅለው። በጣም ደግሞ ባይቦካ ጥሩ ይሆናል ማለት ነው። ሌላው ፓስታና መኮረኒ ቀቅለን እንደ ቅድሙ ቀቅለን ፍሪጅ ማስቀመጥ እንችላለን። ከዛ በኋላ ለፈለግነው ነገር ከፈለግነው ጋር እየቀላቀል መመገብ እንችላለን ማለት ነው እና አሁን እስቲ መኮረኒያችን በስሎ ከሆነ እናየዋለን። ይሄ እንዳያርብኝ እስከዛ እሳቴን ቀነስ አደርጋለሁ፣ ያን እስከማይ ማለት ነው። እጅ ላይም ለስለስ ይላል እና ላምባው እንዳያርብኝ ግድግዳውንም የድስቱን ማለት ነው ተጠንቅቀን ለብቻው ሊቃጠል ስለሚችል እና ለማቁለያ ሰፋ ያለ ድስት ቆንጆ ነው። አሁን እሳቱን አልጨምርም፣ ቅድም ቀንሻለሁ፣ እንደቀነስኩ ነው ማቁላላ። እሺ አሁን ያቃጠለኝ ስለሚገኝ በቀዝቃዛ አረግና እንደዚህ ትንሽ አበስልና አወጣዋለሁ። በቃ ደርሷል ማለት ነው። ስለዚህ እንገናኛለን። እሺ አሁን በደንብ ተቁላልቷል። እዩት በደንብ ዘይቱን ተፍቷል። እንደገና ቃቃቃቃ የሚል ድምጽ አለው። እኔ ሲበቃው ያም አንዱ ምልክቴ ነው። ቃቃ የሚል ድምጽ ሲያሳይ ቁሌቱ በደንብ በስሏል ማለት ነው እና ቆንጆ ሆኗል። ሽታውም ደግሞ ቆንጆ ነው የሚሆነው። አሁን ዘይቱ ይበቃዋል። ካነሰም ይጨመር ነበር ግን በቂው ነው። አሁን እሳት አሁንም እቀንሳለሁ። ቅድም ቀንሻለሁ፣ እንደገና አሁንም እቀንሳለሁ ማለት ነው። ምክንያቱም በቅቶታል። ዋርም ላይ ነው የማደርገው። አሁን የምጨምረው ነገር አለ እዚህ ጋር አለ። እዚህ ጋር ሚጥሚጣ አለ። ሚጥሚጣ እኔ በጣም ነው ለጣዕሙ የምጠቀመው ማለት ነው። ፓስታም ስሰራ መኮረኒም ስሰራ ሚጥሚጣ ከሌለ ራሱ በትንሿ በርበሬ እጨምራለሁ። በጣም ከለሩ ያምራል ማለት ነው እና ጣዕሙም ያምራል። ስለዚህ አሁን መኮረኒያው ትንሽ ስለሆነች እኔ ትንሽ ነው የምጨምረው። ቃሪያም አለው ቀድም ስፈጨው ማለት ነው። የቃሪያው ብዛት እንኳን የማቃጠሉ ጉዳይ ነው። አንዳንዱ አሁን ዋፋ የሚል ከሆነ ብዙም ላቃጥል ይችላል። መጀመሪያ ቃሪያው ማን ነው የሚለውን ማየት ነው። ሚጥሚጣ ይበቃዋል። ከዛ ይሄ ነጭ ሽንኩርት እና ቃሪያ ቅድም ተፈጭቷል። አሁንም ከተፈለገ ለከለር ማለት ነው ለከለር እንጨምራለን። ከተፈለገ ትንሽ እንጨምራለን። ለቀቀው ላይ የተከተፈችው ማለት ነው። ወይ የተደቆሰም ካለ ጥሩ፣ ዱቄት ነጭ ሽንኩርትም ካለ ጥሩ ነው። እሱም መጨመር ይቻላል። ይሄን ቃሪያውንም ትንሽ
እጨምራለሁ። ምናልባት የሚያቃጥልን ከሆነ ማውጣት ትችላላችሁ። ለከለሩ ያምራል። አሁን በጣም በስሏል። መኮረኒው ቅድም ትንሽ ነው የቀረው። ስለዚህ አሁን ማየት ማያስፈልግም፣ ይበቃዋል ማለት ነው። እሳቱን አጥፍቼ አሁን እዚህ ላይ ጨምረዋለሁ። ይሄን ደረሰ ማለት ነው። መኮረኒው ላይ የራሱ ውሃ ስላለው ትንሽ መጠጥ እስከሚል ገልበጥ እናደርጋለን። ትንሽ እሳቱን እስከነጭራሹ ላጥፋውና የድስቱ ሙቀት ጋራ ትንሽ አብሮ እያገላበጥኩኝ አቆየዋለሁ። ምክንያቱም በጣም ስለተቁላላ እንዳያር ማለት ነው፣ ጣዕሙ እንዳይበላሽ። ሌላው ከፈለጋችሁ እርድ መጨመር ትችላላችሁ። እዚህ ላይ ግን ከለሩ ቆንጆ ነው፣ ለጥቅሙም ጭምር ነው። ከተፈለገ እርድ መጨመር ይቻላል። ይሄ ነው። ሌላው እዚህ ጋር አጥፍቻለሁ፣ እንዳትረሱ። ብናወራም አይቃጠልም። ይሄኛው የስጋ መጥበሻ ነው። የስጋ መጥበሻ እኛ በሀገራችን ድሮ ሳቅ ማለት ነው በርበሬ ላይ ስጋ ስንጠብስ ብቻ ነበር የምንጨምረው። ከዛ በኋላ ደግሞ አሁን አዲስ ቅመም መጥቷል፣ በደንብ ይጨመራል በርበሬ ውስጥ እየተባለ በርበሬ ስናስፈጭ መጨመር ተጀምሮ ነበረ ማለት ነው። አሁን ግን እዚህ መጥቼ ሳየው በጣም ጥሩ ቅመምና ምንም ላይ የሚገባ ቅመም መሆኑን አይቻለሁ። እና ይሄ የስጋ ጥብስ ላይ የሚጨመር ነው። ለጋው የለም ደረቁ ነው ያለው። እና እዚህ ጋር ስንጨምር ያው እንደ ሳር ነገር ስለሚመስል ምናልባት ላይ ናችሁ ካስጠላ እንጂ ይጨመራል። እዚህ ላይ ልጨምርና ላሳያችሁ። አንዳንዱ ቱቱ ስለሚል ለመብላት ይቸገራል። ለዚህ ነው እና ቢጨመር ጥሩ ነው የሚሆነው። እንደ ፍላጎት ነው፣ እንዲያጣፍጥ ነው። እና ለዚህ ነው እኔ አሁን ብዙ ጊዜ ጥብስ ምናምን ስሰራ እርጥቡን ስላላገኘሁኝ እርጥቡን አልጨምርም፣ ደረቁን አልጨምርም። እና ቢጨመር ምንም ማለት አይደለም። በሌላ መንገድ ግን ይሄኛው እንደ ሳር መስሎ ይታያል፣ ለመብላት አይመችም ከተባለ ወደ ዱቄትነት መቀየር ይቻላል። ይሄንን ፈይቶ ዱቄት አድርጎ መነስነስ ይቻላል። በዛ መልኩ ጥብስም ላይ የተፈለገው ምግብ ላይ ማለት ነው። እና ይሄ ነው። አሁን ጨርሻለሁ። ይሄ ነው። ይሄንን እንግዲህ የተፈለገው እቃ ላይ እንዳስፈላጊነቱ ገበታ ላይ አውጥቶ መመገብ ይቻላል። ከዚህ በኋላ እኔ አብሬ ጥብስ አደርገዋለሁ። በጣም ነው የሚጣፍጠው ማለት ነው። አይ እኔ እንደዚህ አልፈልግም የሚል ካለ በምግብ ማቅረቢያ ሳህን ላይ ነጩን እንዳለ ገልብጦ መኮረኒውን ስልሱን ከመሃሉ ላይ ቁጭ አድርጎ መብላት ይቻላል። እና አመጋገብ እንደ ፍላጎት ነው፣ አቀራረብ እንደ ፍላጎት ነው። እና እንግዲህ የዛሬው የመኮረኒ ስልስ አሰራር እዚህ ላይ ያበቃል። ጨርሻለሁ ማለት ነው። በሚቀጥለው ቪዲዮ እስከምንገናኝ ደህና ሁኑልኝ።